ሰላማዊ ሽግግር ከተደረገ በኋላ እና ሰላም ከመጣ በኋላ ግራቀኝ ማየቱን ትቶ ይሄ መንግስት የሚፈልጋቸው ነገሮች መመለስ ከቻለ የሚል ተስፋን ፈጥሯል። ከቻለ ነው ከቻለ አብረ መቀጠል እንችላለን የሚል ሆፕ ተፈጥሯል። ቢዝነስ ተነቃቅቷል፣ ኤክስፖርት ተነቃቅቷል፣ ከውጭ የነበሩን አንዳንድ ተሰርቦች መፈታት ጀምረዋል። በዛው ልክ ግን ከባዱ ፈተና ኤክስፔክቴሽን አድርጓል። ይሄን ማድረግ ከቻሉ፣ የሰላም ሽግግር ማምጣት ከቻሉ፣ አንድ ሆኖ መቀጠል ከቻሉ፣ ጥያቄዎች ደግሞ አሉኝ መመለስ አለባቸው የሚል ደግሞ ሰፊ የፍላጎት እድገትና ሌላ ሁሉ ነገር ታፍኖ ኤክስፔክቴሽን ከፍ እንዲል ደግሞ አድርጓል። ይሄን ኤክስፔክቴሽን እንዴት ነው አድሬስ የምናደርገው? ምን ብንሰራ ነው አሁን ያለውን ፍላጎት መልሰን ወደፊት መራመድ የምንችለው የሚለውን ነገር ነው ለማየት የምንሞክረው። ከርዕሱ እንደምታዩት አጣዳፊው አስቸኳዩ ነገር አሁን ላለንበት ሁኔታ ሶስት ነገር ነው። አንደኛው ኢንቴግሪቲ ነው፣ ሚጎለን የሚያስቸግረን እሱ ስለሆነ። ሁለተኛው ኤክሰለንስ ነው። ሶስተኛው ታይም ኮንሺየስነስ ነው። እነዚህ ሶስት ነገሮች ካሉና ከተደመሩ እስከ መስከረም ባለው መንግስትን ከጉባኤ በኋላ እስከ ማዋቀር ባለው ጊዜ ውስጥ አብዛኛውን ጥያቄ መመለስና ሽግግሩ ማረጋገጥ የሚያስችል ሁኔታ እንዳለ ያሳያል። ብዙ ሰዎች ከፊታችን ጉባኤ ከፊታችን ከባድ ምርጫ ስለሚኖር እንዴት ነው የምንንቀሳቀሰው እያሉ ያስባሉ። ጉባኤ ያለው የዛሬ 3 ወር ገደማ ነው። እያንዳንዱ ሰው ሊሰራ የሚችለው ሳምንት እንደሚቆይ ያሰበ ብቻ ነው። 3 ወር እድሜ ለማራዘም ከምርጫ በኋላ ስለማራዘም እያሰብን ዛሬን ሳንሰራ ከሄድን አይሆንም ነገሩ። የተሰጠኝ ጊዜ አሁን ነው፣ እሱም ፕሮፐርሊ ዴሊቨር አደርጋለሁ። እዚህ ጋር የምሰራው ስራ ነው ነገን የሚያሻግረኝ የሚል እምነት መያዝ ያስፈልጋል። ለዚህ ነው 3 ጉዳዮች ላይ ፎከስ የምናደርገው። ለምንድን ነው እነዚህ ጉዳዮች ላይ የምናተኩር ያላችሁ እንደሆነ ራሽናሉ አብዛኛው ኦብዘርቬሽን ትዝብት አሁን ያለው 95% ትምህርት ቤት፣ ጤና፣ ውሃ፣ ድልድይ ያልተሰራም ወደሚል ሄዷል። ጉዳዩ መጀመሪያ የነበረው ቴንስ የልማት ጥያቄ ብቻ ሳይሆን ታንጀብል የሆነ በየሰፈሩ ጀምረን መጨረስ ያቃተን ጉዳዮች እንዳሉና እንደ ኤቪደንስ እያነሳ ሰው እነሱን አምጡ ብሏል። እነሱም የማይመጡበት ምክንያትም የኢትዮጵያ መንግስት አቅም ስለሌለው ነው ብሎ አያምን። እንደዛ አያምን። ሁሉም ኢንዱስትሪያል ፓርክ ሲጠይቅ፣ ሁሉም ባቡር ሲጠይቅ ይችላል ይሄ መንግስት የሚል እምነት ይዞ ግን ለግሞ ሳይፈልግ ቀርቶ ወይም አድልቶ ነው ዴሊቨር የማያደርገው የሚል ሐሳብ በስቷል። ያንን ሐሳብ እንዲይዝ ያደረገው ነገር ደግሞ ሜጀር ነገሩ በመንግስት በድርጅትና አጠቃላይ በሲስተሙ የሚታየው ሶሳይቲውን ወደ ክራይሲስ ወደ ችግር እያስገቡ ያሉ ሜጀር የአቲቲዩድ ችግሮች አንደኛው አይቻልም ነው። ማህበረሰቡም መሪውም በውይይትም የአይቻልም መንፈስ በከፍተኛ ደረጃ እናደርጋለን ተባብረን አንድ ሆነን ሳይሆን አንችልም የሚል ሜሴጅ የሚተላለፍበት፣ ሁለተኛው ደግሞ ችግር የለም። ማንኛውም ጉዳይ ሲነሳ ችግር የለም። ሁለቱ ፓራዶክስ ናቸው። አይቻልም ወይም የለም ማለት ነገሩ ኤግዚስት አያደርግም ወይም ዴሊቨር ማድረግ አይቻልም የሚል መልእክት ያለው ሲሆን፣ ችግር የለም ደግሞ ሁሉም ሞልቷል ነው። ሁለቱም የሚለያዩ ሐሳቦች በሁሉም ሰው ጭንቅላት ውስጥ ይታያሉ። በአንዱ ጉዳይ አይቻልም ይላል፣ በሌላ ጉዳይ ደግሞ ችግር የለም ይላል። ሶስተኛው ምን አገባኝ ነው። ሲዘረፍ ምን አገባኝ፣ ኔፖቲዝም ሲስፋፋ ምን አገባኝ፣ መስሪያ ቤቶች የቤተሰብ መስሪያ ቤት ሲሆኑ ምን አገባኝ፣ መንግስት ኤንጂኦ ሲሆን ምን አገባኝ፣ ምን አገባኝ እያለ ይጠፋል ማለት ነው። ምን አገባኝ ማለት ወደምንችልበት ደረጃ የሚያደርስ ነገር ስለሌለ እንዴት ነው ከዚህ ወጥተን የሚቀጥለውን ስቴፕ ማሳካት የምንችለው? እነዚህ አቲቲዩዶች መስተካከል ያለባቸው፣ ካላስተካከልንም ከፍጥነት ጋር አብረን መጓዝ የማንችል ያ ባለመሆኑም ሀገሪቱ ክራይሲስ ውስጥ እንድትገባ የብዙ ሰው ጭንቅላት ስለመበተን ስለመለያየት እንዲያስብ ኢትዮጵያ ሀገሯ መቀጠሏ ስጋት ውስጥ የሚጥል ጉዳይ እየሰፋ መጥቷል። ለዚህ ጉዳይ አንዱ ችግር ብቃት ነው።
incompetence ሰውት ሰጠውን ስራ ለመስራት የሚያስችል ብቃት የለውም ያቀደውን ለመፈጸም የተናገረውን ዴሊቨር ለማድረግ የሚያስችል ብቃት የለውም ለመማርም ዝግጁ አይደለም ራሱን ለማስተማር እንብዛም ዝግጁ አይደለም ኢዚ በሆነ መንገድ የሚጓዝ ብቃት ከየሲዝን ጋር የሚፈጠርን ቻሌንጅ ለመመለስ የሚያስችል ማንነት መገንባት ላይ ችግር አለ ሁለተኛው ምግባረ ብልሽነት ነው ኮራፕትድ ጭንቅላቱ አሳሰቡ ስራው ገንዘብ ብቻ አይደለም ኮራፕሽን በገንዘብ ኮራፕትድ የሆኑ ሰዎች አሉ በሰዓት ኮራፕትድ የሆኑ ሰዎች አሉ ቤተሰብ በመሰብሰብ ኮራፕትድ የሆኑ ሰዎች አሉ ስራ ቦታ ላይ አንድ አይነት ሰው የመሰብሰብ ዝንባል ያላቸው ሰዎች አሉ ብዙ ነው መንገዱ ያ ኮራፕትድ የሆነ አቲቲዩድ ህዝቡ በመንግስት ላይ ትረስት እንዲያጣ አርጎታል ከዚሁ ጋር የሚያያዘው ኮራፕትድ ባይሆንም ግድ የለሽ ደሞ ሰዋል እያየ እየሰማ እንብዛም ግድም አይሰጠው ተያይዘን እስክንጠፋ ድረስ የሚጠብቅ ደሞ ኃይል አለ ለተበላሸው ብቃት ለሌለው ኬርለስ የሆነው ኃይል ቁጥር መስፋትና ማደግ እነዚህ ሁለት አንጓዎች ዘና ብሎ እንዲኖር ደሞ ድል ሰጥቷል አትችልም በርታ ስራ የሚል አንብብ ተማር የሚል ኃይል አለመኖሩ ብልሽት ሲፈጠርም ዝም ብሎ የሚያ ኃይል መኖሩ ተያይዘን ወደ ጥፋት ጫፍ እንድደርስ እድል ሰጥቷል ይሄ ወደ ሩጫ ካልተቀየረ ጊዜ የለንም የሚል መንፈስ ይዘን ካልሰራን በስተቀር አደጋ ውስጥ ያስገባናል ይሄ ሰውዬ እንደምታዩት መላ አካሉ ሰዓትን በሰዓት የተሰራው ሜድበትን አቅጣጫም ያቃል የለበሰው ሰዓት ነው ሩጫም ጀምሯል አንድ በሩጫ ውስጥ ያለ ሀገር በሩጫ ውስጥ ያለ ሰው በሶስት ምሶሶ እንዳለው በጎጆ ቤት መንገድ ብናስበው ሶስት ቤዚክ ነገር ሊይዝ ይገባዋል የተሳካ እንዲሆን ሩጫው ጉዞ አንደኛው ቪዥን ነው ራእይ ያለው ሰው መሆን ያስፈልጋል አንድ ቀን እዛ ጋር ደርሳለሁ ብሎ የሚያስብ እሱን ለማሳካትም የሚተጋ መሆን አለበት ራእይ አልባ ሰው ዝም ብሎ ለመኖር የሚኖር ሰው ከሆነ ብዙ ርቀት መሄድ ይቸገራል ኮሌክቲቭ ቪዥን ለተጠበቀ ሆኖ ኢንዲቪጁዋሊም ባለ ራእይ መሆን አለበት ራእይ ስታንዳርድን ሴት ያደርጋል የአንድ ሰው የአኗኗር ዘይ ስታንዳርድ ሴት የሚደረገው በቪዥን ነው ቪዥን destination ነው እዛ destination ጋር ለመድረስ የሚያስችሉ በስልጣና የሚገኙ በኢሞሽን የሚገኙ ኢነርጂዎችን ሰው መያዝ የሚችለው ባለራይ ሲሆን ሁለተኛው values ናቸው እንግዲህ value vision ይባል በእኛ ሳይት ሁላችንም ጋር የተጻፈ ነገር እንዳለ እናንተም ታቃላችሁ እኔም አቃለሁ እንደሱ በዝርዝር የተጻፉ ነገሮች ያሉ ነገሮች ግን ማይታወቁ ማይተገበሩ ነገሮች ሳይሆኑ በጣም ጥቂት 3 4 ሜጀር ቫልዩ ሰዎችን ቅላቱ የሚያቃቸው ግርግዳ ላይ 6 ወር 8 ወር ተቀምጠው ማንንም ቢጠይቅ የማይመለሳቸው አይነት መሆን የለባቸው እነዚህ 3ም 3 ሰዎች የሚያስተሳስረው ነገር ድልድዩ ቪዥን የሚባል ነገር ኮምፒተንስ ከሌለ ብቃት ቀድም ያነሳ ነው ከሌለ ወደ ሚሽን መሄድ አይችልም ቪዥን destination ነው mission process ነው value ያንን ነገር የምናሳካበት ድልድይ ነው መንገድ ነው competence የሚባል ነገር ከሌለ bridge የለም vision እዛ ጋር አለ mission ተቀምጧል ሰው ብቃት የለውም ካል አይገናኝም ማለት ነው አይገናኝም ሁለተኛ vision ያለው ሰው ሆኖ commitment ከሌለው ሚሽን ወደ ቫልዩ አይደርስ ዲቮትድ መሆን ያስፈልጋል ዴይ ኤንድ ናይት መስራት ያስፈልጋል እነዚህ ጉዳዮች የሚመጋገቡ ናቸው ሶስተኛው ቫልዩን ወደ ቪዥን የሚያደርሰው ካራክተር ነው ምግባር ነው አንድ ሰው ከፍተኛ ጭንቅላት ያለው የአይኪው ሌቭሉ በጣም ሃይ ከሚባሉት ሰዎች ሆኖ በኤሮዳይናሚክስ gravity-ን oppose አርጎ አየር መስራት ቢችል the highest quality in terms of IQ ስለሆነ
ያ ሰው ፊዚካሊ በጸጉሩ ወይም በእጁ መኪና መጎተት የሚያስችል ጡንቻ ብቃት ቢኖረው ፊዚካል ኢንተለጀንሱ ሃይ ቢሆን በራሱ አየር በሰራው አየር ላይ መሬት ላይ ግራቪቲ ላይ ያለ መጎተት ይችላል በጸጉሩ ጉልበት ስላለው ያ አየር መብረር ከጀመረ በኋላ ሰማይ ላይ ከወጣ በኋላ በዌዘር ምክንያት ችግር ቢያጋጥመው ያ ጭንቅላቱም ያ ጉልበቱም ከአደጋ ሊያድነው አይችልም። ለዚህ ነው አንዳንድ ሰዎች ቤስት ጭንቅላት ኖሯቸው ብዙ ማድረግ እየቻሉ ግን ሲጠጡ ስለሚያድሩ ረጅም ሰዓት ቁጭ ብሎ ማስተማር መጻፍ ማድረግ የሚሳናቸው። ወይም ጭንቅላት አለው እኮ ግን ምን ዋጋ አለው ሌባ ነው ምንላቸው። አንዱን ኳሊቲ ሌላኛው ኳሊቲ እንዲገል የሚያደርገው ነገር ሶስቱ ተደምሮ ከሌለ ነው። መደመር ብቻ ሳይሆን አንዳንዶች ቪዥን ያላቸው ሰዎች ይሄኛው በጣም ረጅም ሆኖ ኮምፒተንሲያቸው ትልቅ ብቃት ኖሯቸው ይሄኛው አጭር ቢሆን ኮሚትመንታቸው አጭር ቢሆን ይሄ መካከለኛ ቢሆን ይሄንን ኤግዛክትሊ ትሪያንግል ማግኘት አንችልም። አንዱ ረጅም አንዱ አጭር አንዱ መካከለኛ ስለሚሆን የጎበጠ ነገር እናገኛለን አይቆምም ማለት ነው። እንዲቆም ሶስቱም አንጓዎች ኢኳሊ ማደግ አለባቸው። ስለዚህ ቪዥን ያለው ሰው ዴስቲኔሽኑን ያውቃል። ሚሽን ያለው ሰው ምንና ምን አሳክቶ ወደዛ እንደሚሄድ ያውቃል። እነዚህ በካራክተር ይገነባሉ። ሶስቱ ነገሮች ኢምፖርታንት ናቸው ብለን ከያዝን በኋላ የነዚህ ኢምፖርታንት ነገሮች በአንድ ጎጆ ውስጥ እንዲኖሩ እንዲገኙ የሚያደርገው የመጀመሪያው ነገር ኤክሰለንስ ነው። ኤክሰለንስ ነው። ኤክሰለንስ የመጨረስ ብቃት የመጨረስ መለኪያ መንገድ ነው። ማንኛውም ሰው ከቻይና ጋር እኩል የልማት እቅድ ሊያቅድ ይችላል፣ ስትራቴጂ ሊያወጣ ይችላል። በአመቱ መጨረሻ ማን ምን ዲሊቨር አደረገ ነው ጉዳዩ የሚለካው እንጂ አብሮ ማቀድ 100 ፔጅ አብሮ መጻፍ ይቻል ይሆናል። ወይም ሩጫ ከኃይሌም ከደራርቱም ጋር መጀመር ይቻላል። ከተወሰነ እርምጃ በኋላ ጥለውን ይሄዳሉ። አንጨርስ ያልጨረሰ ሰው በማሰቡ በማቀዱ ብቻ ወይም በመጻፉ ብቻ ኤክሰለንስን አረጋገጠ ማለት አይቻልም። ኤክሰለንስ መጨረስ የመጨረሻው አንክር መበጠስ ነው። ለምሳሌ ጂቲፒ 2 ያሰብነውን ነገር ካላሳካን ኤክሰለንስ የሚባል ነገር የለም ማለት ነው። የኤክሰለንስ እንኳን እሳቤና ስሌት በኋላ አነሳዋለሁ። ኤክሰለንስ እያንዳንዱ ሰው በመጨረስ የሚለካበት ይሄ ኤክሰለንስ አሁንም በጊዜ ኮምፒተንት የሆኑ ሰዎች አንድ አመት ያሉትን ፕሮግራም በአንድ አመት ይጨርሳሉ። መጨረስ ከሆነ መለኪያው በሁለት አመትም ቢያልቅ በሶስት አመትም ቢያልቅ አልቋል ማለት ነው። ግን የ28 ደቂቃውን 10000 ኪሎ ሜትር በአንድ ሰዓት ጨርሰ በሰዓት ሳትጨርስ ቀርተ ክርም በጥሳት ይችላል። ጨርሳል ማለት ኤክሰለንት ሆናል ማለት አይደለም። ጨርሳል ግን በተባለው ጊዜ መጨረስ መቻልን ይጠይቃል። ይሄ ታይም ወደ ቫልዩ የሚወስደው ኮምፒተንስ ኮሚትመንት ሲኖር ነው፣ ኮንቪክትድ ስንሆን ነው። ኢንቴግሪቲ ደግሞ ቅድም እንዳነሳሁት ነው። እዚህ ጋር ዋናው ፖይንት ኤክሰለንስ የሚፈጠረው ቪዥን ያለው ሰው ኮሚትድ ማነው ኮምፒተንት የሆነ እንደሆነ ቪዥን ፕላስ ኮሚትመንት ኤክሰለንስን ያመጣል። ራዕይ ያለው ማሸነፍ ይፈልጋል፣ ኮምፒተንስ አለው፣ ይሄ ኤክሰለንስን ያመጣል። ኮሚትመንት ሲኖሩ የታይም ኤርጀንሲው ታይም ኮንሽስነስ ይፈጠራል። በጣም የተመጋገቡ ሐሳቦች ናቸው። ሰው ባለራዕይ ነው፣ ምግባቱ የተስተካከለ ነው፣ ፕሮሰሱን ያውቃል። እነዚህ ጉዳዮች ወደ ኤክሰለንስ እንዲያድጉ ራዕይንና ኮሚትመንትን መደመር መቻል አለበት። ቫልዩ መንገድ ነው፣ ቪዥን ዴስቲኔሽን ነው፣ ሚሽን ፕሮሰስ ነው ይባላል። እዚህ ዴስቲኔሽን ጋር ለመድረስ ይሄኛው ፕሮሰስ ወሳኝ ነው፣ መንገዱ ደግሞ ቫልዩ ነው። የተበላሸ መንገድ እንደሆነ አይሰራም። ህግጋት አሉት። ለምሳሌ ሰው ከዚህ አዋሳ መሄድ ማቀድ ይችላል። ከዚህ አዋሳ ለመሄድ አውሮፕላን መጠቀም ይችላል፣ መኪና መጠቀም ይችላል፣
ፈረስ መጠቀም ይችላል በግሩ መሄድ ይችላል አሁን የጫውታው ህግ ከዚ አዋሳ መሄድ ማለት ዴስቲኔሽን ማወቅ ነው ሁለተኛው ምንጓዝበትን አቅጣጫ ማወቅ ነው ያን ካወቀን በኋላ ወደ ታይም ሲመጣ ግን በምንድን ነው ምንጓዘው ነው በአየር ከሆነ 30 ደቂቃ እንላለን በመኪና ከሆነ 3 ሰዓት እንላለን በአየር እየተጓዝክ በመኪና ህግጋት መዳኘት አትችልም ያንተ መለኪያ ምትጓዝበት መጓዣ ስልት አየር ከሆነ ሚለካውም ኤክሰለንስ 30 ደቂቃ ይሆናል ማለት በፈረስ እየተጓዘ በመኪና ሰዓት መድረስ በመኪና እየተጓዘ በአየር ሰዓት መድረስ የሚያስብ ከሆነ ኤክሰለንስ የሚባል ነገር ያላይዝ መሆን አይችልም ዴስቲኔሽናችንን ማወቅ አቅጣጫ ማወቅ የዚያን ጉዞ አቅጣጫ ህግጋትም ማወቅ የግድ ይላል ይሄን ወደኛ ሁኔታ ስናመጣው ይሄን ሰው ይታቆታላችሁ በ21ኛው ክፍለ ዘመን የተሻለ የሚባል ሳይንቲስት ድንቅ የሚባል ሰው ነው ምንም ነገር የለውም ግን ሁሉ ነገር አለው መናገር አይችልም መጓዝ አይችልም በጣም የሚያስጨንቅ ነው ሰውየው ማየት በራሱ ግን ዓለም ላይ አለ የሚባለውን የተሻለ ዕውቀት ብዙዎች የማይመራመሩበትን ታይም እና ስፔስን ጭምር አይዲያ ያፈለቀ ብዙ የሚያስደንቁ ዕውቀቶች ያፈለቀ ሰው ዘመኑን ጨርሶ በቅርቡ ነው የሞተው ስፔስ ላይም ለመጓዝ ድፍረት ነበረው ለመመራመር ድፍረት ነበረው በኳንተም ፊዚክስ በኳንተም ሳይንስ ውስጥ ያልተዳሰሱና ያልተጨበጡ ቦታዎችን ሁሉ በጥልቅ ሳቤ ለመናገር ለመጻፍ የደፈረ ሰው ነው ይሄን ወደኛ ስናመጣው ከታሪክ አንጻር ብዙ የሚነገር ገድል ያለን ሰዎች በዚያው ደውጊያ እንደዚህ ያደረገን ይሄን ቦታ ጀምረን ጨረስን ለመናገር የምንችል ሰዎች ከአጠቃላይ ፖቴንሻል አንጻር ምስራቅ አፍሪካ የምንላቸው ሀገራት በሙሉ ተደምረው በፖፑሌሽን ኢትዮጵያን አያክሉም በመልካም ምድርም ብዙ ለዩነት አለ የተሻለ ሀብት አለ ጅቡቲ ሄደን ወደዚህ ስንመጣ ዲፈረንሱ ይገባናል ነገር ግን ሁሉም ይያለን ሁሉም እንደሌለን ይሆንበት ዋናው ምክንያት ኮሌክቲቭ ቪዥን ለማሳካት የሚያስችል ኮሚትመንት ያን ኮሚትመንት ዴይ ናይት መስራት የሚያስችል ካራክተር ቢውልድ አላደረገ በብዙ ኢጎ የተጠላለፈ ሰው ነው ያለ በራሱ አውድ አንዳንዱ ራሱን ተራራ አድርጎ ሚሰቃይበት ስብስብ ነው ይሄ በመሆኑ ትልቁን እድል እንዲያኮስስ አድርጓል ያን መቀየር ከቻልን ብቻ ነው አብሮ መቀጠል የዚህን ሀገር ትንሳኤ ማረጋጋት የሚቻለው እድል አለ እድሉ ያለው በእኛ እጅ ነው እነዚህ እንደመነሻ አድርጎ አንደኛው እንድንነጋገርበት የሚያስፈልገው ጉዳይ ኤክሰለንስ ይሆናል ከሶስቱ አንጓ ዘርዘር አድርገን የምናየው ኤክሰለንስ በላቲን ትርጉሙ ሰርፓስ ይሉታል ከስታንዳርድ ትንሽ ከፍ ያለ ነገር ነው ኤክሰለንስ የሚባል በስታንዳርድ ልክ መሄድ ወደ ኤክሰለንስ ያውስድ አንድ ሰው በ28 ደቂቃ አምና ሮጦ እንደሆነ በ27 ደቂቃ ከ30 ሰከንድ በመሮጥ ነው ኤክሰለንስን የሚያረጋግጠው በማሻሻል ማለት ነው ኤክሰለንስ መሆን ነው ሆኖ መገኘት ነው በምን ሰራው ስራ ውስጥ የኤክሰለንስ እና ስታንዳርድ ጉዳይ በከፍተኛ ደረጃ ወሳኝ የሚሆነው ስራችን አጠቃላይ በስታንዳርድ ምክንያት ሊበላሽ ስለሚችል ለምሳሌ ይሄን ዋይውሰን እንደሆነ ኮንቴንት እና ኮንቴነር አለ ማናችንም እዚህ ያለን ሰዎች ከዚህ ከላይኛው ከቨር ጉዳይ ለን ከዚህን ጉዳይ ለን ይሄ ያለ 10 ብር ምን ገዛ ከሆነ ሱቅ ሄደን እቺ ብቻ ባለመኖሯ እንኳን 10 ብር 1 ብር አንገዛት ኮንቴነሩ አለ እንዳልን አልተነካም በውስጡ ያለው ኮንቴንትም አለ አልተነካም እንዲያውም አልተከፈተም ግን እቺ የለችም አጠቅመም እቺ ቆሻሻ ናት ለገዢ ግን ስታንዳርድ ናት ኤክሰለንስ ናት እቺ ብቻ አይደለችም እቺም ስዕል ባትኖር ከላይ ያለችው ከቨር ባትኖር ኮንቴነሩም ይያለ ኮንቴንቱም ይያለ አንገዛም ዋጋ እንዲቀንስ የሚያደርገው ውሃው ብቻ አይደለም ኮንቴንት ብቻ አይደለም እንድንገበያይ የሚያደርገን የሚያግባባን ኤክሰለንስ
ሙሉ የሆነ እንደሆነ የጎደል ነገር ያለ እንደሆነ ያ ምናውጣውን ገንዘብ እንዳናውጣ ያረጋልና ከስታንዳርድ ማነስ አንሶ መገኘት ኤክሰለንስን ያሳጣል። የኤክሰለንስ ማርክ የሚባሉት አንደኛው ፐርፐዝ ነው። ፒላርስ አሉት ኤክሰለንስ 7 የታወቁ ፒላሮች አሉ። ከነሱ ውስጥ አንዱ ፐርፐዝ ነው። ፐርፐዝ ዋይ የሚለውን ፓርት ይመልሳል፣ ኖሌጅን ይመልሳል። ለማንኛውም ስፔሲፊክ ኢሹ ፐርፐዝ መጠየቅ ማለት ዋይ የሚል ጥያቄ እንድንጠይቅ የሚያደርግ ኖሌጅ ዊዝደም መኖሩን የሚያረጋግጥ ነው። ፐርፐዝ የሚባል ለሁሉም ነገር ለምን እንደምናደርግ ዋይን ሳንመልስ ይፈጸምን እንደሆነ የከሰባቱ ፒላሮች አንዱ ይጎላል። ከጎደለ ደግሞ የተሟላ ነገር አናገኝም ማለት ነው። ሁለተኛው ፕሪንሲፕል ነው። ፕሪንሲፕል ደግሞ ኖሌጅ ነው። የመጀመሪያው ዊዝደም ነው፣ ፐርፐዝ ዊዝደም ነው፣ የሚመልሰውም ዋይን ነው። ሁለተኛው ኖሌጅ ነው፣ የሚመልሰው ዋት ነው። ዋት የሚለውን ጥያቄ ይመልሳል። ሶስተኛው ሪዛልት ነው፣ እሱ ነው የሚመልሰው ሃው ነው። አሁን ብዙ ጊዜ ችግር የሚያመጣብን እኛ አንድ ነገር መፈጸም ሲያቅተን ሪዝን እናቀርባለን። ሪዝን ካናት ቢ ሪዛልት። ሪዝን የሚመልሰው ዋይን ነው። አንድ ነገር አልፈጽምም ብለህ ይሄ ዋይ ይመልሳል፣ ይሄ ዊዝደም ይባለው ማለት ነው፣ ይሄ ኖሌጅ ነው። ዋት ይመልሳል፣ ሪዛልት ሃው ይመልሳል። ዴሊቨር ማድረግ አቅቶን ምክንያት ከተናገርን ስለ ሪዛልት ሳይሆን ስለ ፐርፐዝ ነው የምናወራው። ዋይን ነው እየመለስን ያለን። ጤት ያጣሁት በዚህና በዚያ ምክንያት ነው ካልክ ዩር ጎይንግ ባክ ቱ ፐርፐዝ። ከመጀመሪያው ፐርፐዝ ጋር ኢሹ ነበር ማለት ነው። ለዚህ ጥያቄ ይሄን እየመለስን መቆየት ያስቸግራል። ይሄ ብቻ ሳይሆን በእኛ ሲስተም ውስጥ ስብሰባ ብዙም አይወዱ ዴሊቨር የሚያደርጉ የሚሮጡ ሰዎች ኮምፓተብል መሆንም ይቸገራሉ። ሮጦ የሚሰራ ሰው በጣም ቁጭ ብሎ ረጅም ሰዓት ከሚሰበሰብ ሰው ጋር ሊግባባ አይችልም። ይለያያልና መጠይቃቸው አእምሯቸው የሚጠይቀውና የሚመልሰው ጉዳይ ይለያያል። አንዳንዱ የተካነ ነው፣ ዝም ብሎ 10 ቀን 15 ቀን ተቀምጦ ለመነጋገር ችግር የለበትም። አንዳንዱ ደግሞ የተሰጠችውን ነገር ዴይ ናይት ሰርቶ ዴሊቨር ማድረግ ይፈልጋል። አሉ እንደዚህ አይነት ሰዎች እኛ ውስጥ አሁን 5 ሰዓት 6 ሰዓት ኢሜል ጽፍላቸው የሚመልሱ ሰዎች የሚሰሩ ሰዎች አሉ። እነሱ ይሄን የውይይት ጊዜ ብዙም አቅሙም ፍላጎቱም የላቸውም። ሲታይ የሚያምር መሆን አለበት። ቢዩቲ ማለት መለኪያው አምስቱ የስሜት ህዋሳት ሪስፖንድ እንዲያደርጉ የሚያስችል ማለት ነው። ሰው ጀስት አይቶ የተለየ ሲግናል ጀነሬት ካደረገ ቢዩቲ አለማ ከሳቀ ለምሳሌ ወይም ካለቀሰው ኦፖዚት ደስ ካለው ህንጻ አይተን ቢዩቲውን ምን ንግግር አያስፈልግም። ጀስቸራችን ሪስፖንስ ለሚያደርግ ቢዩቲፉል ያልሆነ ነገር ሰርቶ እንደመጨረስ ማየት ጥሩ አይደለም። ምክንያቱም ቢዩቲ መለኪያ ስለሆነ አንድ ሰው ዴሊቨር አድርጓል የሚባለው አንዱ የስሜት ዋሳት ሪስፖንድ እንዲያደርጉ ማስቻል ስለሆነ። ሁለተኛው ኦሪጂናሊቲ ነው። የምንሰራው ነገር ኦሪጂናሊቲ ያስፈልገዋል። እያንዳንዱ ሰው የራሱ የሆነ አሻራ አለው። የኔ አሻራ እናንተ ውስጥ ካለው ከማንም ሰው አሻራ ጋር አይመሳሰልም። እጄ ብቻ አይደለም፣ የአይኔ አይሪስ የሚባለው የኔ አይሪስ ከማናችሁም ጋር አይመሳሰልም። ሁሉም የራሱ አይሪስ አለው፣ የራሱ አሻራ አለው፣ የራሱ ዲኤንኤ አለው። ዲኤንኤ ብቻ ሳይሆን እያንዳንዱ ሰው የራሱ ሳውንድ ቦክስ አለው። እያንዳንዱ ሰው ያለው ሳውንድ ቦክስ የተለያየ። እኔ ሲራጅ መሆን አልችልም፣ ደመቀ መሆን አልችልም። እኔ ነኝ። የራሴ አሻራ አለኝ፣ የራሴ አይሪስ አለኝ፣ የራሴ ዲኤንኤ አለኝ። ኢንኮመን የሚሰበስበን ቅድም ያልነው ቪዥን ነው። በሄንበት ቦታ የኛ ማንነታችን ማሳያ የሆነ አሻራ አስቀምጠን ካላለፍን መጣ ሄደ የማይታወቅ ከሆነ ኦሪጂናሊቲ የለም ማለት ነው። ኢትዮጵያ የራሷ የሆነ በጣም በርካታ ኦሪጂናል ነገር አላት። ስራዎቻችን እሱን የሚያሳዩ መሆን አለባቸው። ሌላው ፈንክሽናል መሆን ፈንክሽናሊቲ ዋና ፒላር ነው ለኤክሰለንስ።
ፈንክሽናል ማለት አንድ ስፔሲፊክ ኤሪያ ላይ 2 3 4 ነገር እንዲፈጸም ማድረግ ማለት ነው። ያን በማድረግ ቁጣባም እዛ ውስጥ አለ፣ ሃፍ ጀነሬሽን እዛ ውስጥ አለ፣ ሐሳብ መሸጥ እዛ ውስጥ አለ። ትውልድ ጋር ከመንጨቃጨቅ ቀድም ያልኳችሁን በማድረግ ኢትዮጵያን በጀነሬሽን ጭንቅላት ውስጥ ማኖር ይቻላል። አቴታይም ሁሉ ነገር የምንሰራው አንድ ቦታ ማለት ፈንክሽናሊቲ በትንሽ ነገር ብዙ ነገር ማድረግ ነው። ይሄ ሰውዬ ሳይክል እየነዳ ነው፣ ያነባል፣ ቡና ይጠጣል። በአንድ ነገር በአባባል አለ፣ በአንድ ጥይት ሁለት ወፍ እንደሚባለው ማለት ነው። ቢሮአቹ አካባቢ እንደዚህ አይነት ነገር በማድረግ መስራት ይቻላል። ሌላው አዳፕታቢሊቲ ነው። ብዙዎቻችሁ ከነበራችሁበት ሚኒስትሪ ወደ ሌላ ሚኒስትሪ ስትቀየሩ ወይም ከነበራችሁበት ኦፊስ ሌላ ኦፊስ ስትሄዱ የተጎዳችሁ መስላችሁ ሰዎች አላችሁ። አሁን እንኳን ስታቆርፉ ይታያል ከፊታችሁ ላይ ማለት ነው። ግን we have to adapt አዲስ ኢንቫይሮንመንት ለመለማመድ ናቹራሊ የተፈጠረን ሰዎች ነንኛ። ሰው ናቹራሊ ካሉት ጸጋዎች አንዱ አዲስ ኢንቫይሮንመንት መለማመድ ነው። ለምሳሌ ማናችንም ስንወለድ ቋንቋ አንችልም፣ ቋንቋ የሚችል ሰው የለም። ቋንቋ ለመማር የሚያስችል ፖቴንሻል ነው ይዞ የሚወለደው ሰው እንጂ ቋንቋ ይዞ አይወለድም። ያ ፖቴንሻል ስላለው ትሪገር ያደረገ አከባቢ ላይ ያለውን ቋንቋ ይማራል። እንዲሁ አፋር አሳይታ የነበረ ሰው አንስተ መቀሌ ስንወስደው አንድ ሳምንት ቢደብረው ቶሎ ራሱን ቀይሮ መቀሌ መኖር የሚያስችል አዳፕታቢሊቲ አለው፣ መኖርም አለበት። ስታትስ ኳ አደገኛ ነገር ነው፣ እንዳናድክ እንዳንበቅል ያደርገናል። እና ፍሌክሲብል መሆን ያስፈልጋል። ለምሳሌ ይታያችሁ ነው አላቅም፣ እቺን ወፍ ያያችሁ እንደሆነ ቤት ነው የፈለገችው፣ ፍላጎቷ ቤት ነው። ግን ዛፍ መትከል አለብኝ አላለችም፣ ሽቦ መዘጋት አለብኝ አላለችም። ዛፉ አለ፣ ሽቦ አለ፣ የሚጎለው ሳር ነው። ሳር አመጣችና ቤቷን ሰራች። እናንተ ሁሉን ነገር አመጣችሁ ካልገነባችሁ ሳይሆን የተገነባው ነገር ላይ የሚጎለውን ፈልጎ እሱን ሞልቶ መሄድ ነው አዳፕታቢሊቲ ማለት። አንተ ምታቀውን ወይዘር ማምጣት አንተ ምታቀውን ቤት ማምጣት ሳይሆን ያለው ነገር ላይ የጎደለ ነገር ሞልተ የራስን ኢንቫይሮንመንት መፍጠር ማለት ነው። እሱን ለማድረግ አዲስ ቦታ ሄዳችሁ ሚኒስትሮች፣ ሚኒስትር ዴታዎች እንደዛ አይነት አቲቲዩድ ያስፈልጋል። ብዙ ቦታ መስራት ብዙ ጥቅም አለው። ሌላው ኦፕቲሚቲ ነው። ኦፕቲሚቲ ኢሹስ አሉት በኋላ የምናየው። አንደኛው ፐርፌክሽን ነው፣ ሁለተኛው ኤፊሸንሲ ነው። እነዚህ ጉዳዮች መታረቅ አለባቸው። ኤፊሸንሲ ላይ ፎከስ የሚያደርግ ሰው ሻዲ የሆነ ስራ ነው የሚሰራው። ሁሉ ነገር ኤፊሸንሲ ከሆነ ፐርፌክሽን ብቻ ደግሞ ከሆነ ዌስት ነው። ለማሳመር ብቻ የምንሰራ ከሆነ ዌስት ነው። መሀል ላይ ነው ኤክሰለንስ ያለው። ኤፊሸንሲ እና ፐርፌክሽን መካከል ላይ ማምጣት የሚቻል ነገር ነው ኤፊሸንሲ የሚባለው፣ ኤክሰለንስን ማምጣት የሚቻለው። ሌላው ኢንቴግሪቲ ነው። በኋላ በደንብ ስለምናየው ኢንቴግሪቲን እዚህ ጋር ብቻውን አላየውም። ኢንቴግሪቲም ግን አንዱ ፒላር ነው። እነዚህ ፒላሮች በጣም ኢምፖርታንት ፒላሮች ናቸው። እነዚህን ፒላሮች አውቀን ከሄድን ኤክሰለንስን ማረጋገጥ ይቻላል። ሰባተኛው እና የመጨረሻው ዱራቢሊቲ ነው። መንገድ ለሳምንት፣ ህንጻ ለሳምንት፣ ማንኛውም ነገር ላስት የማያደርግ ከሆነ ኤክሰለንስ የለም። እዚህ ጋር እንደምታዩት አሁን እንደነቃለን በዚህ ስራ ኢትዮጵያ የተሰራ ነው። የቻይናውም የግብጹም ይታወቃል። ላስት የሚያደርግ ረጅም ጊዜ የሚቆይ ነገር መስራት ማኖር አንዱ ኤክሰለንስ የሚለካበት ኳሊቲ ብቻ ሳይሆን ዱራቢሊቲም የኳሊቲ አካል ተደርጎ በኤክሰለንስ ውስጥ የሚታይበት መሆኑን ለማሳየት ነው። ሰባቱ ፒላሮች በኋላም በሪቪዥን ነካነካ አረጋቸዋለሁ መያዝ አለባቸው ለኤክሰለንስ። ወደ ኤክሰለንስ የሚወስደን መንገድ አንደኛው እና ፈጣን ነገር የሚፈልገው በምንሰራው ስራ ውስጥ ለኛ የሚያስፈልገን ማቀድ፣ መተግበር፣ ማረጋገጥ፣ እንደገና አክት ማድረግ ነው። አክት ለምሳሌ ጂቲፒ ናውን ስንገመግም ከአቅም በላይ ያሰብናቸው ካሉ መተው ያለባቸው እንተዋለን፣ ማድረግ ያለብን ካለ እንሰበስባለን። ይሄ ለሲቪል environment የሚሰራ loop ነው። plan, do, check and act። ለሚሊተሪ law enforcement ደግሞ ኦዳ ይባላል። መጀመሪያ you observe the environment then you orient yourself
then you decide kaza act aragal act kadarak bohala mels imibal nagar yellem magdel liyon ichal act mitaral kagaddelk bohala imelles kagaddelk bohala maqbarnu እዚጋ ግን ቶሎ ቶሎ ይያል ቼክ ያደረገ መልሰን አክት ማድረግ የምንችልበት እድል አለ ያን አፕሮች ማየት ያስፈልጋል እቅድ ሪቫይዝ ያደረጉ እሱን ያልተሳካን ሳካለ ይተሳካውን ያሳለጡ መሄድ ያስፈልጋል ያው ስለ ኮንቲኒስ ኢምፕሩቭመንት ብዙ ጊዜ የተነጋገርንበት ምታቁ ስለሆነ ፖይንቶቹን ብቻ ነካነካ አድርጌ አልፋለሁ አንደኛው ሚስቴክ መቀነስ ነው የምንሰራው ስህተት ኪሳራ የሚያመጣ መሆን የለበት ዌስቴጅ መኖር የለበት እኛ ውስጥ ያለው ዌስቴጅ ቁጥር ስፍር የለው ለምሳሌ እዚ ቢሮ ገብቼ በማግስቱ 120 ሰው የውጭ ጉዞ ጥያቄ ፍቃድ አቀረበ 120 ሰው ነው እና ራፍሊ ሳየው አንዳንዱ 3000 እናምን አንዳንዱ 2000 4000 እንደዚህ እንትን ይለያያል ኮስቱ ትኬት አይጨምርም ሃርድ ካረንሲ ብቻ እና የዛን ቀን ሁሉንም በፈረም ኖሮ 3000 ለአንድ ሰው ለ100 ሰው 300000 ዶላር ገደማ 6 ሚሊዮን ብር ነው ኮስት በቀን ነው ኮስት የሚያደርገው ያ 6 ሚሊዮን ብር ያ ያለው ነገር ታቃላችሁ አብዛኛው ሰው ውጭ ጉዞ የሚያስበው ለኮንፈረንስ ነው ለኮንፈረንስ ውጭ ጉዞ በ21ኛው ሴንቸሪ አያስፈልግም ኦንላይን ቨርቹአሊ ፎሎ ማለት ይችላልላችሁ የኮንፈረንሱ አስኳል ከአንድ ሰዓት በኋላ ይለቀቃል በዩቲዩብም ሊለቀቅ ይችላል በጽሁፍም እዚህ ሆኖ ላይቭ ፎሎ ማድረግ ይቻላል ሁሉም ሰው የራሱን ኮስት የሱን ቢሮ ኮስት ብቻ አይቶ በሀገር ደረጃ የሚያመጣውን ካላየ በየቀኑ ኪሳራ ነው ማለት ስትጽፉ እኔ እጽፌ ከሆነ ጓደኛዬም ጽፎ ከሆነ ሲደመር ምንድነው የሚያስከትለው ጉዳት የሚለውን ማየት ያስፈልጋል አንዳንድ ደግሞ የግድ በመሄድ ምናሳካቸው ጉዳዮች አሉ ብዙዎቻችሁ ምሰራቸው ስራዎች ስላሉ እሱን ወደ ሁለቱም ጫፍ እንዳንሄድ ባላንሱ እንዲጠበቅ አንድ ሚኒስትር አምኖ ሲጽፍ እዚ ቢሮ ኖ መባል እንዳይችል ምክንያቱም ስራውን የሚያቆም ሚኒስትሩ ስለሆነ ሚኒስትሩ አምኖ ከላከ ነው መባል የለበት አሁን ለልምምር ነው ሁሉ የተዘጋው ከተለማመዳችሁ በኋላ ይተዋል ምን ተዛዘበ ወር ላይ ነው ስንት ብር አወጣን ለጉዞ ብለም ማለት ማን ነው ሪስፖንሲብል ማን ነው አይደለም ይታየው በወር እናሰላለን አሁን መለስተኛ ጥናት ያጠና ነው አንዳንድ ኦፊስ በአመት 10 ጊዜ በላይ ውጭ ሀገር የሚሉ ሰዎች አሉ ግለሰቦች ስማቸው እዚህ አይጻፍም ዳይሬክተር እና በታች ያሉናቸው ሲመላለሱ የሚኖሩ ሰዎች አሉ። አንድ ሁለተኛ ስቶፕ ኦቨር መስት የሆነባቸው ሰዎች አሉ። ቻይና ሚሄዱ፣ አሜሪካ ሚሄዱ፣ ዱባይ ሚሄዱ የሆነች አገር ሳይረግጡ የማያልፉ ሰዎች አሉ። አካውንታቸውን ቼክ ያደረጉ ማለት ሲሄዱ ወይ ሲመለሱ የሚያዩ። በነገራችን ላይ አካውንት ጥናት እየተደረገ ነው። ብዙ አገራት እያገዙን ነው። ሲደርስ ያውሱም ይወጣል ማለት ነው። ደብቆ መቆየት ስለማይቻል ስቶፕ ኦቨር የሚያበዙ ሰዎች ተዋካቸው ማየት ያስፈልጋል የላካችሁት ኬንያ ከሆነ ለምን ነው ጅቡቲ የሚያርፈው ሰውየው ምንድነው ጉዳይ ያለው ጅቡቲ እሺ ትናንትና አርፏል በሚቀጥለውስ ለምን ጅቡቲ ያረፈ የሚለውን ፎሎ ማድረግ ያስፈልጋል ማለት ነው እንደዛ አይደለም በጣም ብዙ ዌስት ስላለ በእናንተ ቢሮ እንደምታቆት ነው ፈትሻችሁ እንደሆነ አላቅም ጎማው አሮጌ መኪናው ወረቀቱ ቁጥር ስፍር የለም ቆሻሻው እሱኑ አስም ይመጣው እሱኑ ካንሰር የሚሆነው እሱኑ በሽታም ይሆነው የሚሰጠውን ስጡ ሚኒስቴር ማለት እኮ የሞሰን የሚችልም የሚሸጠውን ሽጡ ቢሮ ንጹህ ይሁን አንዳንዱ ጎማ ሳምዌር ሄዶ ማገዝ የሚችል እኛ ቆልፈን ተቀምጠንበታል ደም ምን ላይ ተቀመን ማለት ነው እሱን የመጀመሪያ ስራ ማድረግ ያለባችሁ ኢንቫይሮንመንታችሁን ክሊን ማድረግና ዌስት አለመኖሩን ማረጋጋት ነው ሁለተኛው time and space ሁሉም ነገር በtime and space ውስጥ ይታያል time and space important ነገር አንድ ቀላል ኤግዛምፕል ለማንሳት ለምሳሌ እኔ አሁን ባለኝ የስራንትን ፒያሳ ቢሄድ በግሬ ፒያሳ ቢሄድ በጣም ብዙ ሰው ይከበኛል አብይ መጣ ይላል ሊያቀኝ ይችላል ካለም ችግር አሁን በዚህ ደቂቃ ማለት ነው እኔ በዚህ ደቂቃ ኒውዮርክ ታይምስ ስኩዌር ቢሄድ ግን
ከሚያልፍ 100 ሰው 99ኙ እንደዚህ ላያይ ይችላል ምንም አይደለም ለሱ the same ግዜ ቦታው ተበመቀያየሩ አንድ ቦታ valuable የሆነ ሰው አንድ ቦታ ርካሽ የሆነ በቦታ ነው በጊዜ ደግሞ ስትወስዱ ትናንትና በጣም የከበደብን ነገር ከሆነ ጊዜ በኋላ ይቀልብናል በቀላል አማርኛ ወይም በገንዘብ እናየው 10 ብር ከለሩ ምናምን ሳይቀየር የዛሬ 2 አመት መርካቶ ሄዶ የሚያመጣውን ነገር ዛሬ አያመጣም ግን 10 ብር ነው በጊዜ ምክንያት ብቻ 10 ብር መርካቶ የሚያመጣውን ኬንያ ያለው ገበያ ውስጥ አያመጣም በቦታ ብቻ ታይም እና ስፔስ ብዙ ነገር ነው የሚወስነው ገንዘብን ማንነትን ህሉናን ይወስናል እሱን አይቶ ፕሮፐርሊ መጠቀም ለመሪ ኢምፖርታንት ነው ሌላው ሃይ ቫልዩ ሎ ኮስት ነው በኋላ የነዚህን ትርጉም አንድ ባንድ እና ያለን በትንሽ ገንዘብ ብዙ ነገር ማምጣት ቀድም እንዳነሳውላችሁ ነው እዚህ ግቢ ግማሹን ለጉብኝት ክፍት በማድረግ የቤተ መንግስት ወጪ ደሞዝ መሸፈን ይቻላል መንግስት ሳይጠየቅ ሜንቴን ማርገ ኮስት ሪከቨር ማድረግ ይቻላል ልክ እንደዛው በትንሹ በርከት ያለ ነገር ማምጣት ኳሊቲ እና ኳንቲቲ ኮምፕሮማይዝ አይደረጉም በኋላ በኤክሰለንስ ውስጥ እነሱንም አመጣቸዋለሁ ኖሌጅን ወደ ስኪል መቀየር በልምድ በንባብ በመናምን ያለን ኖሌጅ ወደ ስኪል ካልቀየር ዴሊቨር ማናደርግ ከሆነ ትርጉም ስለማይኖረው እያንዳንዱ ስራዎቻችን ፕሮግራሞቻችን እቅዶቻችን ወደ ሰው መተርጎም አለባቸው ሄዶ ሄዶ የሰውን ህይወት የሚቀይር መሆን አለበት ትናንት አንድ ስብሰባ ነበረን ከና አብርሃም ጋር የአየርላንድ ባንክ ጋቨርነር እየተናገረ የአየርላንድ እድገት 23 በመቶ ነው በአመት አለ በጣም አስተነግጣል ንግግሩ አብርሃም ዝርዝር ነገር ካወያዩ ይነግረናል እና ምን አለኝ ሰውየው እኛ ለህዝብ ጂዲፒ ሪፖርት አናረጋማለ 23% አድጋለን አንናገ ጂዲፒ የተወሳሰበ ነገር ነው የሚገባ አይደለም አለ ኢምፕሎይመንት ይሄን ያክል ቀንሰናል ዌጅ ይሄን ያክል ጨምረናል እያንዳንዱ በራሱ ላይ ኢንፍሌሽን እንደዚህ ቀንሷል ኑሮ እንደዚህ ሆኗል ሃውሲንግ እንደዚህ ሆና ብለን ያገኘውን ነገር ነው ምን ነግረዋል ኮምፕሊኬሽን የለው ያቀዋል በቀላል ቋንቋ ተግባባለ ጂዲፒ የሙያተኛ ቋንቋ ነው 10 አድገናል 20 አድገናል የሚባል ነገር የሙያተኛ ቋንቋ ነው 10 ካደግ ስንት ሰው ስራ ያዘ 10 ካደግ ስንት ሰው ቤት አገኘ የሚለውን ካልመለስክ ፓርላማ ሄዶ 10 15 አድጋለሁ ባክፋይል አድርጋል እነት ነው እድገት አለ የሚታይ ነገር ነው እድገቱ ግን እያንዳንዱ ሰው ላይ ምን አመጣ የሚለውንም ዲቴሉን ማየትና መናገር ያስፈልጋል ለሰው ያን በመመለስ ነው እድገት መናገር ሞር ሚሻለው አዲስ አበባ 100000 ሰው ቤት አገኘ በዚህ አመት የባስ ትራንስፖርት 1 ብር ነበር 90 ሳንቲም ሆነ ፕራክቲካል ነገር ነው በእንደዚህ አይነት ቋንቋ መግባባት መቻል ያስፈልጋል ኮንቲኒየስ እድገት 3 ሜጀር የሚባሉ ፒለርስ አሉት እሱም አንደኛው ኢንክሪመንታል ኢምፕሩቭመንት ነው ቀስ በቀስ ደረጃ በደረጃ ምናመጣቸው እድገቶች አፕሳይድ ዳውን ማንገለባብጥ ኦቨርናይት አይነት እድገቶች አሉ በብዙ ነገር የምንሰራቸው ስራዎች እየገለባበጥን እያፈረስን ከሄድ ኪሳራ ነው መገንባት ያለባቸው ኢንክሪመንታል የሆነ እድገት ሊመጣባቸው የሚገቡ ኤሪያዎች አሉ ሁለተኛው ደግሞ ሊፕ ነው ቶታሊ መዝለል ያለብን ኤሪያዎች ደግሞ አሉ ለምሳሌ ሰርቪስ ኢንክሪመንታል እድገት የሚባል ዋጋ ያስከፍለናል ቶታሊ የሆነ ቼንጅ ነው የሚያስፈልገው ጊዜም የለንም በዛ አፕሮች ከየንም ከህዝብ አንግባባም የፈጠነ ለውጥ ይፈልጋል ሶስተኛው ግን ዲስራፕቲቭ ነው ዲስራፕቲቭ አምሮን ሚረብሽ ሚሆን የማይመስል ጉዞ መንገድ አይታችሁ እንደሆነ ይሄኛው ሚረገጥ ነገር አለው ኢንክሪመንታሉ ከፍለፊት ዲንጋ ያስቀምጠ እሱ ላይ ቆመ ከፍለፊት ዲንጋ ያስቀምጠ እሱ ላይ ይቆም ከመሄድ ነው ሊፑ ደግሞ እዚህ ማል ጋፕ አለ ዲ ኦንሊ ኦፕሽን ያለ መዝለል ብቻ ነው ዘለ ትረጣለ ሪስክ አለው እንደምታዩት ዲስራፕቲቭ ግን የማታቋርጠው መንገድ አቋርጦ መሄድ ነው እዚህ ጋር ባህር ያለ እንደሆነ በጭለማ በማይታሰብ ቦታ ክሮስ አድርጎ መሄድ ለምሳሌ ቴክኖሎጂ ላይ ቴክኖሎጂ
ይሄ ሀገር በከፍተኛ ደረጃ ወደ ኋላ አይቀርበት ቴሌኮም ወደ ኋላ አይቀርበት ኔትወርክ ወደ ኋላ አይቀርበት ማደግ በሚገባን ስፒድ አላደግን አሁን በሚነደው ስፒድ ከሄድን ከትንሽ ጊዜ በኋላ ከጫውታው ጭናለን because disruptive የሆነ እድገት ለሚፈልግ ለምሳሌ ኢንዱስትሪያል ፓርክ የወሰን እንደሆነ አሁን ያደረግን ያለ ነው በሰው ኃይል የሚሰራው የኢንዱስትሪያል ፓርክ ግንባታችን ቶሎ ቴክኖሎጂ እንዲ አዳፕት እንዲያደርግ ካላደረግነው ከአምስት አስር አመት በኋላ ከጫውታው ጭናለን ምክንያቱም አዲዳስ ጫማ ላብ ውስጥ ይሰራል አሁን አርቲፊሻል ኢንተለጀንስ ፐርፌክሽን ብቻ ሳይሆን በኮምፒውተር ያየነውን ነገር ማስቀመጥ ይቻለበት ኤጅ ላይ እኛ በሰው ኃይል ብቻ ለረጅም ጊዜ እድገት እናረጋግጣለን ብለን ከሄን አይሰራም ዲስራፕቲቭ የሚያስፈልገው ምንድነው ተከታይ ላለም ሆን አሁን ኋላነን ሁሌ ተከታይ እንዳንሆን አዳዲስ ኢንቫይሮንመንት ላይ ኢኳል መራመድ እንድንችል አርጎ ማሰብ የሚያስፈልገባቸው ኤሪያስ አሉ ለኛ ጥሩ ይመስላል አሁን ስናየው ግን በጣም መጥፎ ኤሪያዎች አሉ ለምሳሌ ኮሪያ የዛሬ 40 50 አመት ኢንዱስትሪያል ፓርክ ልክ እንደኛ ጀመሩ ሰፊ ቦታ ላይ አሁን የሚያስፈልገለኛ እሱ ነው በትንሽ ገንዘብ ብዙ ሰው የሚያስለምንፈልግ ነገር ግን አሁን ያለው የነሱ ኢንዱስትሪያል ፓርክ ፎቅ ነው ሰባተኛ ላይ ይጀምራል ስድስተኛ አምስተኛ አራተኛ ሶስተኛ ታች ይደርስ ተጭኖ ይወጣል ምርቱ ዝም ብሎ ቦታ መያዝ አይቻልም ማለት ነው ከትንሽ ጊዜ በኋላ ቦታ በጣም ኢምፖርታንት ይመለኛል ያው ሰው እየበዛ ስለሆነ እና አሁን ጥሩ እየመሰለን የምናስባቸው ጉዳዮች ከአምስት ስድስት አመት በኋላ መልሶ የሚፈርሱ ይሆናሉ መልሶ ከፈረሱ ዱራቢሊቲ ቅድም ያልነው የለም ኤክሰለንስ የለም ማለት ነው አሁን ማማሩ አይደለም አንዳንዱ ነገር ዲስራፕቲቭ በሆነ መንገድ መታየት ይፈልጋል ብዙ ፋክት ማንሳት ይቻላል ጥሩ እየመሰለን እየተኛንበት ግን ነገር እያመለጠን የሄዱ ያሉ ጉዳዮች አሉ እነሱን መቀየር ያስፈልጋል ሶስቱን ነገር ማየት ነው ስትሰሩ ምንድነው ኢንክሪመንታል የሆነ እድገት የሚያስፈልገው ምንድነው ሊፕ የሚያስፈልገው መዝለል የሚያስፈልገው የትኛው ኤሪያ ነው ዲስራፕቲቭ የሚያስፈልገው የትኛው ኤሪያ ነው ብሎ ማየት ኢምፖርታንት ነው ለምሳሌ እና አቶ ታገሰ ያግዙኛል የሰው ኃይልን በሚመለከት ፋይናንስን በሚመለከት አሁን ያለው አፕሮች ዲስራፕቲቭ የሆነ ዲስከቨሪ ይፈልጋል 100% አውቶሜት መሆን አለበት ማን መቼ ተቀጠረ መቼ ምን ሰራ መታወቅ አለበት ዝም ብሎ ተሰሶ መቀመጥ አይቻልም ማለት ይሄ አሁን ቀላል ነገር ኢንክሪመንታል ማድረግ አያስፈልገው ዘ ሆል ሲስተሙን ሼክ ማድረግና እዛ ውስጥ የሚራገፉ ነገሮች አራግፎ ወደሚቀጥለው ሌየር መሄድ ይፈልጋል እሱ ነው እንግዲህ ሃይ ፈንክሽናሊቲ እና መልታይ ፈንክሽናሊቲ እንዲሆን የሚያደርገው ሃይም ነው መልቲፕልም እንዲሆን ያደርጋል ሃይ እና መልቲፕሊኬሽን የሚያስፈልገው ለምሳሌ ስልክን ብንወስድ የዛሬ 15 20 አመት ካሜራ ትልቅ ኢኖቬሽን ነው ቪዲዮ ማን ኦዲዮ ኮንቨርሴሽን ትልቅ ግኝት ነው ሰዓት ራሱን ችሎ በጣም ትልቅ ግኝት ነው አሁን ቪዲዮ ኦዲዮ ዳታ ካሜራ አዲንግ ማሽን ኖትቡክ ሁሉ ተሰብስቦ አንድ ስልክ ላይ የሆነው መልታይ ፈንክሽናሊቲ ኢምፖርታንስ ሆነ ማለት አንድ ሰው ካሜራ ምናምን ከሚሸከም አንድ ስልክ ይይዛል ኖትም ይዝበታል ፎቶ ያነሳበታል ቪዲዮ ይቀርጽበታል ይነጋገርበታል ማለት ነው አንድ ሚኒስቴር መኪና ከነዳ አጃቢ ካላንጋጋ መልታይ ፈንክሽናል ሆነ ማለት ነው ብዙ ነገር ከቦን ተቆልፈን የምንቀመጥ ሳይሆን በጣም ሲምፕል ወደ ሆነ ነገር የምንሄድ መሆናችንን we have to make sure እንደዛ ሲሆኑ እድገት ስልጣኔ ሲምፕሊሲቲው ስላለ destination with excellence ሶስት major ነገሮች አሉ አንደኛው ሲምፕሊሲቲ ነው ሲምፕሊሲቲ ማንኛውም ሰው ሲወለድ ሲምፕሊሲቲ አለ ለምሳሌ አንድ ጻድቅ ልጅ ውሃ ለመጠጣት እንኳን እማዬ ልጠጣ ይላል በጣም ሲምፕሊሲቲ ያለው ግን ከዚህ ተነስተው ዘመራመድ አይችልም አጋጅ ይፈልጋል ሲምፕሊሲቲ ውስጥ ቶሎ ጊዜ ለመቆጠብ ሶስቱን ጋላምጣቸው ሲምፕሊሲቲ የሚባለው ሁሉ ነገር የቀለለ የማድረግ አቅማችን ውስን የሆነበት ማለት ህፃንን ወር ኦፕን ለጥያቄ ለመነጋገር ግን የማድረግ አቅማችን ውስን ማንኛውም ሲምፕሊስቲ ነገር ወደ ኮምፕሌክሲቲ መሄዱ አይቀርም ማንኛውም ሰውም ይሁን ሲስተም ለምሳሌ መንግስት የተፈጠረው ሰርቪስ ማግኔት ችግር አለብኝና ኢንስቲትዩሽን ገንብቼ ደሞስ ከፍዬ ሰርቪስ ይስጠኝ በሚል ነው መንግስት የሚባል የተፈጠረው
መንግስት ግን ዴሊቨር ማድረግ አቅቶ ራሱን ይቻለ ሌላ ኮምፕሊኬሽን ፈጥሮ አደናቃፊ የሆነ ሲያስቸግር ነው ወደ ሲምፕሊሲቲ እንዲያድግ የሚያስፈልገው። ሲምፕሊሲቲና ሲምፕሊስቲክ ኦፖዚት ነገሮች ናቸው። አንደለሉ ሲምፕሊስቲክ ኦፕንነስ ማድረግ አትችልም። ሲምፕሊሲቲ ሁሉ ነገር አቅለለ የምትፈጽምበት ብቃት። አልቲሜትሊ ማንኛውም ሰው ወደዛ ደረጃ ማደግ አለበት። ማንኛውም ሲስተም ወደዛ ደረጃ ማደግ አለበት። ኦፕን ነው፣ ግልጽ ነው፣ ትራንስፓረንት ነው፣ ግን ደግሞ የማድረግ አቅም አለው ማለት ነው። እሱም ማድረግ ስንችል ነው ሪል የሆነ እድገት የምናረጋግጠው። ወደኛ ኬስ ሲመጣ በአራት ኳድራንት ከፍለን ጊዜ ለመቆጠብ እዚህ ጋር ያለው ሲምፕል እና ሃርድ ኳድራንት ናይቪቲ ነው ሲምፕሊስቲክ የሚባለው ማለት ነው። ሲምፕል ነው ልጁ ለመጠየቅ እናቱን ችግር የለበትም፣ መራመድ አይችልም። አብይ ማለት ችግር የለበትም፣ መጉረስ ግን አይችልም። ሃርድ ነው ናይቪቲ ያለበት ሲምፕሊስቲክ የሚባለው እዚህ ኳድራንት ውስጥ ያለ ነው። ሁለተኛው ደግሞ ሃርድ እና ኮምፕሌክስ ነው ፖቨርቲ ነው። አሁን ብዙ ፋክት ላነሳላችሁ እችላለሁ። ቀድሞ ተነሳ ግን ብዙ ማያስፈልጉ የጭቅጭቅ የንግግር ምናምን የንትርክ የሆኑ ኤሪያዎች፣ ለምሳሌ ሚዲያን ውሰድ። ብዙ ፋክት አለ ግን ሚዲያን ብቻ እንውሰድ። ሚዲያ የጭቅጭቅ የንግግር ምናምን የንትርክ የሆኑ ኤሪያዎች፣ ለምሳሌ ሚዲያን ውሰድ። ብዙ ፋክት አለ ግን ሚዲያን ብቻ እንውሰድ። ሚዲያ ሰው በተፈጥሮ ከከለከልከው ያን ነገር ለማግኘት ይሰቃያል። ኢትዮጵያ ውስጥ ካሉ ሚዲያዎች፣ በውጭ የሚተላለፉ ሚዲያዎች ምናልባት 99% ፋክት ያልሆነ ነገር የሚነገርባቸው ናቸው። ምንም ሰው አይቶ ብሎ መተው ያለበት ነው። ግን እኛ አይቻሉም ብለን ስለከለከል ሰው ሁሉ እነሱን ውድ ያደርጋቸዋል። ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100-200 ቻናል ከፈጠርክ አንዱም ቻናል ቋሚ ኦዲየንስ አይኖረውም። ሪሞት ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ ኢንከሬጅ ማድረግ ያለብን 200 ሚዲያ ይኖር፣ አንዱም ሰው ቋሚ ደንበኛ አይኖረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ ኤክሰለንስ ቱሪዝም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ እሽ ማንሳት ይቻላል። ጊዜ ማባከን የማይገባን ኤሪያ ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው ደረጃ ማደግ የሚገባን ይሄ እዚህ ውስጥ የሚታይ ነው። ሃርድ ነው፣ ኮምፕሌክስ ነው። በጣም ተራ ይመስላል ግን ብትነጋገር ማጥፋታቸው ኢሹዎች ናቸው። ሶስተኛው ኮምፕሌክስ ነው ግን ኢዚ ነው። አውቶሜትድ ነው፣ በጣም ሌክዠሪየስ ነው። ይሄ ደግሞ ዋጋ አስከፋይ ነው። አንድ ሰው በጣም ሌክዠሪየስ መኪና፣ ሌክዠሪየስ አውሮፕላን፣ ሌክዠሪየስ ቤት እየያዘ ከሆነ ዝም ብሎ እንደው ጨለምተኛ መሆን ባያስችልም ዋጋ ተከፍ ወይ ስብዕናውን ሽጧል ወይ ሰው ቀብሮበታል፣ ሰምቲንግ አለ ማለት ነው። እንደ ሀገርም እንደዛ ነው። እንደ ሀገርም ዋጋ ይከፈላል። አረብ ሀገር ሄደህ በጣም የሚያማምር ነገር ካየህ ብዙ ድሃዎች ዋጋ ከፍለውበታል። በሁሉም አሜሪካ ሄደህ የሚያምርህ ነገር ብዙ ጥቁር ተገርፎበት፣ ደምቶበት፣ ተገሎበት። ዋጋ ሳይከፈል ኮምፕሊኬትድ የሆነ ነገር ሲምፕል መሆን አይችልም። ኤክስፔንሲቭ ዋጋ ኢን ተርምስ ኦፍ ካሽ ሊሆን ይችላል፣ ካይንድ ሊሆን ይችላል፣ ያስከፍላል። የምናያቸው የሚያማምሩ ማንኛውም ነገሮች ኮምፕሌክሲቲው ኢዚ ከሆነ የተከፈለ ዋጋ አለ። አገርም ይሁን ሰውም ይሁን ደምም ይሁን ገንዘብም ይሁን የኛ አልቲሜት ጎል ሲምፕልና ኢዚ ነው። ሲምፕሊሲቲ ያልኳችሁ ኤክሰለንስ እዛ ውስጥ ነው ያለው። የሚኒስተር ቢሮ ለምሳሌ በሆነ ቀን ክፍት ሆኖ፣ ሁሌ ክፍት መሆን አይችልም ስለሚረበሽ፣ ማንም ሰው ጉዳዩ የሚናገርበት ከሆነ መረጃ የሚሰጥበት ከሆነ እሱ በቀላሉ ታች ወርዶ ስራዎች ማየት የሚችል ከሆነ። ምክንያቱም መሀል ላይ ብዙ ሪፖርት የሚያደርጉ ግን የማይሰሩ ሰዎች አሉ። ብዙ የሚያማምር ሪፖርት እያመጡ ስራውን ሳይሰሩ የሚሄዱ ሰዎች አሉ። እነሱን ለመለየት የሚያስችለው መንገድ ወረድ ብሎ ማየት የሚችል ሲምፕል የሆነ ሰው ሲሆን ነው። ይሄን ለማምጣት አሁን ካለንበት ከታችኞቹ ኳድራንት ይሄ በቀላሉ አይመጣም እኛ ጋር።
ከነዚህ ኳድራንት አንዳንዱ እዚህ ላይ ይውላል አንዳንዱ እዚህ ላይ ይውላል ከነዚህ ወጥቶ ቶሎ ወደዚህ ለመምጣት ራስ ላይ መስራት እና ነገር መቀየር ያስፈልጋል ፐርፐዝ ላይ በጣም ኮምፕሌክስ መሆን ያስፈልግም ቀደም እንዳነሳ ነው ፐርፐዝ ዊዝደም ነው የሚመልሰው why ነው በጣም ሲምፕል በሆነ መንገድ ፐርፐዝ ጋር ኮሙኒኬት ማድረግ ያስፈልጋል ሶስተኛው ፕላን ነው ያው የኛ ፕላን እንደምታቁት በጣም ውስብስብ ነው ራሱ ሳይንስ ነው ራሱ ጥበብ ነው የቅድ የፕላን ሙያተኞች በውስብስብ በሆነ ቋንቋ የሚጽፉት እና በቀላሉ መረዳት የሚያስቸግር ነው አሁን ምን ከተተለው ለዚህ አመት ለሚቀጥለው ይቀየራል መስከረም ላይ የፓርላማ ቋሚ ኮሚቴ አባላት ቸርማኖች ከእያንዳንዱ ሚኒስትሪ ጋር አንድ ገጽ ሁለት ገጽ ፎርማል ኮንትራክት ፈራርማሉ ኮንትራቱ ይሄ ሚኒስትሪ 1 2 3 4 5 6 ነገር በሚቀጥለው ሰኔ መጨረሻ ላይ ዴሊቨሪ ያደርጋል ብሎ ኮንትራክት ይገባል ኦፊሻል ዌብሳይት ላይ ይለቀቃል ልክ ያቋሚ ኮሚቴ ያ ሚኒስትሪ ሲገመግም ላይቭ ጥያቄዎች ከህዝብ እንቀበላለን ተደርጓል አልተደረገም ዴሊቨር ማያረክ ሰው በፍጹም አይቆይም ይሄን ሁላችሁ ማወቅ አለባችሁ በዴሊቨሪ ብቻ ነው ሰርቫይቭ የምናደርገው እንደጋራም እንደግልም የገባትን ኮንትራክት በአመት ውስጥ ሲፈጽም ሁለት ስራ እንሰራለን አንደኛ ፓርላማ ማለት የሚጠይቅ ብቻ ሳይሆን የህዝብን ኮንትራክት የሚያስፈጽም ትልቅ ኢንስቲትዩሽን መሆኑን እናሳያለን ህዝቡ ፓርላማን ያከብረዋል ሁለተኛ በገባው ቃል መሰረት አሳማኝ ባልሆነ ምክንያት ዴሊቨር ማያደርግ ሰው ካለ በማግስቱ ማስተካከያ እርምጃ እንወስዳለን ተጠያቂነት ያለበት መንግስት መሆኑን አረጋግጣለን ማለት ይሄ ለህዝብ ክፍት ሲሆን አንደኛ ሰው ይሰራል ሁለተኛ ህዝብ መንግስት ላይ ያጣውን ኮንፊደንስ እየገነባ ይሄዳል ይሄ አንዱ ፕላን ላይ ሲምፕል የሚሆነው እያንዳንዱ ቋሚ ኮሚቴ ፎርማል ግልጽ የሆነ ኮንትራክት ይዛል በሚቀጥለው አመት አካባቢ ግን በደም ስንለማመድ በመንግስት እናረጋው ሁሉም ካቢኔ ተቀምጦ ሁሉም ቋሚ ኮሚቴ ተቀምጦ ኮንትራክቱን ላይቭ ህዝቡ ጥያቄ እየጠየቀ ቀላል ነው ሶሻል ሚዲያ ስላለ እየጠየቀ ማን ይሰራል ማን አይሰራም ህዝቡ ራሱ ጀጅ ያደርጋል ማለት አንዳንዱ እየለፋ አንዳንዱ እየተኛ አይነት ጫዋታ የሚቀርበት መንገድ በፕላኒንጋችን እንፈጥራለን ሌላ ፕሮሰስ አራተኛ ፕሮሰስ አንድ ነገር ጋር ለመدرس በ10 በ20 መንገድ ማወሳሰብም ይቻላል በቀለለውም ይቻላል ፕሮሰሱ ወደ ግብ የሚወስድ መሆኑን ማየትና የማያስፈልጉ ሌኖች ካሉ ስቴርስ ካሉ እነሱ መቁረጥና ማውጣት ሲምፕል ማድረግ ያስፈልጋል መጨረሻው ፕሮዳክት ነው ፕሮዳክት የሚለካው አልቲሜትሊ ያምራል ወይ ሲምፕል ነው ወይ ለመጠቀም ነው አንድ ኮምፒውተር ውስብስብ ሆኖ ቢፈጠር ሰው አይገዛው ሊጠቀምበት አይችልም ለመጠቀም የቀለለ መሆኑ አንዱ መመዘኛ የምንሰራው ስራ መጨረሻ ላይ ለፐርሰን አደ ፐርሰን ፐርፐስ ፕላን ፕሮሰስ ፕሮዳክት ሲምፕል መሆኑን we have to make sure ይሄንን ስናደርግ excellence ይረጋገጣል ህጎች አሉት ዝርዝር ውስጥ አልገባም አንደኛው cheap expensive ነው cheap ነገር ርካሽ ነው የሚል attitude ስህተት ነው ለምሳሌ አንድ መንገድ በአንድ ሚሊዮን ብር example ነው በአንድ ሚሊዮን ብር ሰርተን በሶስተኛው ወሩ ለጥገና 200 ሺህ ብር እናወጣ ከሆነ በአመት ከኢኒሻል ኢንቨስትመንቱ ግማሽ በላይ ለጥገና የሚወጣ ከሆነ በሁለት ሶስት አመት ውስጥ ያ መንገድ አይኖርም ማለት ነው። ሲንጀምር ግን በሶስት አራት ጥፍም ቢሆን ውድም ቢሆን ዱረብል ነገር ብንሰራ የጥገናና የሜንተናንስ ጉዳዩ ሲጣጣ ሰርቪስ የሚሰጠው ለረዘመ ጊዜ ይሆናል። አንዱ ችግር እንግዲህ እኛ ሀገር ሜንተናንስ አማርኛ ወርድ የለው ሜንቴን ማድረግ አንችልም መጠገን ነው የምንችለው ጥገና ሜንተናንስ አይደለም ጥገና ሰብረ የሰበርከውን ፊክስ ማድረግ ነው ይሄ ህንጻ ተሰርቶ ምንም አይነት ክራክ ሳይያደርግ 100 አመት እንዲያገለግል ማድረግ ሜንቴን ማድረግ ነው ቶሎ እየጠገኑ እያደሱ መሄድ ነው ሲሰነጠቅ ጣራ ሲያፈስ መቀየር መጠገን ነው እኛ መንገዶቻችን ተመልከቱ እንሰራለን እንጠግናለን ሜንቴን ይባል ነገር የለም ጉርጓድ ነው በየጊዜው ህንጻዎቻችን ተመልከቱ ማንኛውም ምን ሰራው ስራ
ሜንቴንስ ለማይደረግ ተሰብሮ የመጠገንና ተጨማሪ ኮስት የማውጣት ድላችን ሰፊ ነውና ቺፕ ኤክስፔንሲቭ ሚለው ማያዝጥሩ ነው less is more እንደዚህ እንደዚህ ያሉ ህጎች አሉት ሲምፕሊሲቲ ህጎች አሉት ስላይዱን ሼር እናደርጋለን ጊዜ ለመቆጠብ ነው ኤክሰለንስ ላይ ዋናው የኤክሰለንስ መለኪያ ኤክሰለንስ ማለት ኳሊቲ ታይምስ ኳንቲቲ ኦቨር ታይም ታይምስ ኮስት ማለት ነው ለምሳሌ ኤክሰለንስ ኢምፖርታንት ነው ካልን በኋላ